የኢየሱስ ክርስቶስ የመጨረሻ ሰዓታት እና ቀናት በዚህ ምድር ላይ ቆይታ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ስሙነ ህማማት ተብሎ ሲከበር ቆይቷል። አዎ። ዛሬ ላይም ከጥዋቱ 3 ሰዓት ጀምሮ እስከ 6 9 ሰዓት እና 11 ሰዓት ያሉት ጊዜያት መታሰቢያዎቹ ናቸው። አዎ። እነዚህ ውስጥ ከሚጠቀሰው ነገር አንዱ ኢየሱስ ክርስቶስ የመጨረሻዎቹ ሰዓቶች አካባቢ መፍራቱን ያሳያል። አዎ። መጽሐፍ ቅዱስም ያው ይላል። ለምን ፈራ? ያቋል የመጣበትን ምክንያት ያቋል። አዎ። ለምን ፈራ? በጣም ጥሩ። በጣም ቁልፍ ጥያቄ ነው ያመጣው። እንግዲህ ይሄንን ጥያቄ ለመመለስ የብሉይ ኪዳንንና የሐዲስ ኪዳንን ጭብጥ መረዳት ያስፈልጋል። የብሉይ ኪዳን ዓላማ የእግዚአብሔርን ኃያልነት፣ አምላክነት፣ ረቂቅነት፣ ሕያውነት፣ ዘላለማዊነት፣ ሁሉን ቻይነት፣ የሰማይና የምድር ፈጣሪ፣ የረቀቀውን የገዘፈውን አስገኝ የመላእክት አይናቸው ሞልተው ሊያዩት እንደማይችሉ የሰማይና የምድር ፈጣሪ ስሙን ማሳየት ነው። የብሉይ ኪዳን መጀመሪያው መጽሐፍ ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስታነብ ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ስለዚህ ከዚህ አጭር የብሉይ ኪዳን ርዕሱ ይሄ ነው። የኦሪት ዘፍጥረት ብቻ ርዕስ አይደለም ይሄ፣ በአጠቃላይ የብሉይ ኪዳን ርዕስ ነው ይሄ። ከዚህ ተነስተህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለህ ስትነሳ እግዚአብሔር ምንድነው ማለት ነው? ፈጣሪ ነው ማለት ነው። ስለዚህ ብሉይ ኪዳን የሚናገር የፈጣሪነቱ ነው። ፈጣሪ ከሆነ ሁሉን ቻይ ነው። ፈጣሪ ከሆነ የረቂቁ የግዙፉ ባለቤት ነው። ፈጣሪ ከሆነ የሚሳነው ነገር የለም። ፈጣሪ ከሆነ ከጊዜ ከሁኔታ ከቦታ ቁጥጥር ውጪ ነው። ፈጣሪ ከሆነ ነፍሳትን መላእክትን ሁሉ ያዛል። ፈጣሪ ከሆነ ሰማይ ዙፋኑ ምድር የእግሩ መረገጫ ናት። የብሉይ ኪዳን ዓላማ ይሄ ነው። ወደ ሐዲስ ኪዳን ስንመጣና የሐዲስ ኪዳን መጀመሪያ የሚባለው የሆነው የማቴዎስ ወንጌል ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከት ደግሞ የሐዲስ ኪዳን ርዕስ እዛ ላይ እናገኘዋለን። መጽሐፈ ልደቱ ለግእዝ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ የኢየሱስ ክርስቶስ የትውልዱ ሐረግ መጽሐፍ፣ የዳዊት ልጅ አብርሃም ልጅ ነው የሚለው። አሁን የዳዊት ልጅ አብርሃም ልጅ ማለት ዳዊትና አብርሃም ሰዎች ናቸው። የሚራቡ የሚጠሙ ውስኖች፣ በቦታ በጊዜ በሁኔታ የተወሰኑ፣ የሚሞቱ የሚቀበሩ የሚገነዙ ሰዎች በመሆናቸው ይህ ሁሉ የሚያልፍባቸው ማለት ነው። ኢየሱስ ክርስቶስ አሁን የማን ልጅ ነው? የአብርሃም ልጅ ነው የሆነው። ዮሐንስ በወንጌሉም ሲናገር በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለና ቁጥር 14 ላይ ያም ቃል ሥጋ ሆነ፣ ቃል እግዚአብሔር ነበር። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። ቃል የተባለው ማን ነው? እግዚአብሔር ነው። ቃል የተባለው እግዚአብሔር፣ እግዚአብሔር የተባለው ቃል ደግሞ ምን ሆነ? ሥጋ ሆነ። ይሄ ማለት ሥጋ ግዙፍ ነው፣ ቃል ረቂቅ ነው። ሥጋ ውሱን ነው፣ ቃል ምሉ ነው። ሥጋ ጊዜያዊ ነው፣ ቃል ዘላለማዊ ነው። እነዚህ ሁለት ተቃራኒ ባህሪያት ተቃራኒ አካላት ናቸው። አሁን በምስጢረ ሥጋዌ በተዋህዶ ሃይማኖት አንዱ ነው የምንለው ረቂቁ ቃልና ግዙፉ ሥጋ፣ ሕያው ቃልና ሟቹ ሥጋ፣ ሰማያዊው ቃልና ምድራዊው ሥጋ። እነዚህ ረቂቅና ግዙፍ ተቃራኒ የሆኑትን ኢየሱስ ክርስቶስ በተዋህዶ አንድ ያደረጋቸው በአራተኛው መቶ ክፍለ ዘመን የነበረ ታላቁ ሊቅ ቅዱስ ቄርሎስ ሲናገር ምን ይላል? እንቲያው ለቃል ኮነ ለሥጋ ወእንቲያው ለሥጋ ኮነ ለቃል። የቃል ገንዘብ ለሥጋ፣ የሥጋ ገንዘብ ለቃል ሆነ ማለት ነው። ረቂቅነት የመለኮት ገንዘብ ነበረ፣ ስለ ተዋህዶ የሥጋ ገንዘብ ሆነ። ግዙፍነት የሥጋ ገንዘብ ነበረ፣ በተዋህዶ የመለኮት ገንዘብ ሆነ። ስለዚህ ኢየሱስ ክርስቶስ ባጭሩ ምን ሆኗል ማለት ነው? ሥጋ ሆኗል፣ ሰው ሆኗል ማለት ነው። ሰው ስለሆነ ፈራ፣ ተራበ፣ ጸለየ፣ ደከመ ተብሎ ተነግሯል። መጽሐፍ ቅዱስ ሐዲስ ኪዳን ግን ይህን ብቻ ለሚነግረን ብዙን ጊዜ ይህን ገንጥለን አወጥተን የሰውነቱን ብቻ ስለምንናገር ነው እንጂ እኔ አንድ አራት ተመሳሳይና ተቃራኒ የሚመስሉ ግን ተመሳሳይ ነገሮች ልነግር እችላለሁ። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ስታነብ ኢየሱስ ክርስቶስም መንገድ ከመሄድ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ነው የሚለው። በውሃ ጉድጓድ አጠገብ የተቀመጠው ስለደከመው ነው። ለምንድን ነው የደከመው? ሰው ስለሆነ ነው። ይሄ ደክሞት በውሃ ጉድጓድ አጠገብ ቀን በስድስት ሰዓት ፀሐዩ አቃጥሎት በራው አቃጥሎት ለማረፍ ደክሞት የተቀመጠው ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ስትመለከት እናንተ ደካሞች ሸክም የከበዳችሁ ወደ እኔ ነው እኔ አሳርፋችኋለሁ ነው የሚለው። እዚህ ለራሱ ደክሞት በውሃ ጉድጓድ አጠገብ ይቀመጣል፣ እዛ ደግሞ ደካሞች ነው አሳርፋችኋለሁ ይላል። ሁለተኛ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ስትመለከት 40 ቀን 40 ሌሊት ከጾመ በኋላ ተራበ ነው የሚለው። መራብ የመለኮት ባህሪ አይደለም። ታውቃለህ፣ አሁን ተራበ ያለው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ የሚለው ስም ደግሞ የመለኮትና የሥጋ ተዋህዶ ስም ውጤት ነው። ስለዚህ በማቴዎስ ወንጌል ላይ 40 ቀንና 40 ሌሊት በመጾሙ ተራበ የተባለው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ፣ በማቴዎስ ወንጌል ምዕራፍ 14 ላይ፣ በማቴዎስ ወንጌል ምዕራፍ 15 ላይ ስትሄድ ደግሞ በሁለት እንጀራና በሁለት አሳና በአምስት እንጀራ 5000 ሰው አጠገበ ነው የሚለው። እዚህ ለራሱ የሚበላው አጥቶ ተራበ ይላል። እዛ በሁለት አሳና በአምስት እንጀራ ደግሞ 5000 ሰው አጠገበ ይላል። ሁለት ሶስተኛ
በማቴዎስ ወንጌል እየሰማይ ነው? አዎ አዎ። በማቴዎስ ወንጌል ምዕራፍ 16 ላይ ደብረ ታቦር ላይ ወጥቶ አምላክነቱን ገለጠ። ሐዋርያት አይናቸው ሞልቶ ሊያዩት አልቻሉም፣ ወደቁ። በኋላ አስነሳቸውና ከተራራ ሲወርዱ ተቃራኒ በተራራው ላይ ካዩት ተቃራኒ ነገር ነገራቸው። እኔ ይይዙኛል፣ ይሰቅሉኛል፣ ይዘባበቱብኛል፣ ይገርፉኛል፣ ይሰቅሉኛል፣ እሞታለሁ፣ በሶስተኛው ቀን እነሳለሁ ብሎ ተናገረ። ቅዱስ ጴጥሮስ ምንድን ነው ያለው? ጌታዬ አንተ በታቦር ተራራ ላይ አምላክነትን አሳየ፣ ጌትነትን አሳየ። እንደዛ ያንን ባየንበት አይናችን እንደስትሞት እና ያለን አይደረግብ ጌታ ሆይ አለ። ኢየሱስ ክርስቶስ የሰጠው መልስ ግን አስደናቂ መልስ ነበር። ሁርም ድሬ አንተ ሰይጣን ከኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን እንጂ የሰውን እንጂ የእግዚአብሔርን አታስብምና ነው ያለው። አሁን ኢየሱስ ክርስቶስ ሞትን እንደገና በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ ስትመለከት አይሁድ ሊይዙ ሲመጡ ይቺ ጽዋ ከኔ ተለፊልና ቀጥሎ ደግሞ ማረጋገጫ ሌላ ቃል ያንተ ፈቃድ እንጂ የኔ ፈቃድ አይሁን ወልድ መቼም አባቴ ላከኝ እኔም ተልኬ መጣሁ ነው ያለው አይደል? ነፍሴን ላኖራ ስልጣን አለኝ ላነሳትም ስልጣን አለኝ ነው። እንደሚሞት ያውቀዋል፣ እንደሚነሳም ያውቀዋል። አሁን ዘለ ቅዱስ ሞትን ቢፈራ ኑሮ እኮ ቅዱስ ጴጥሮስ መሞት አይገባህም ሲለው ምን ነበር? ለጴጥሮስ እኮ ሽልማት ነበር የሚገባው አይደል? አበጀኔ የተቆርቋሪ ነው ደቀ መዝሙር እንዴ ተቆርቋሪ አሳቢ ያላሰጠ ነበር ማለት አይደል? እንግዲህ በእኛ ቋንቋ በሶሶኛ ስንወስድ ግን ነው ሰይፍም ሲያነሳ አዎ ሰይፍም ሲያነሳ መልስ ነው ያለው። እውነት ቢፈራና የሞሽረት ትግል ቢያደርግ ኑሮ እኮ አረዛው ላይ የተሰጠ መረጃ አለ እንጂ እኔ ብፈልግ ከአስራ ሁለት እልፍ የበለጡ ከነዚህ በታብረት ተሸክመው ነው የመጡት። ግዙፍ ቅል ወታደሮች ናቸው። ረቂቅ ሰይፍ የያዙ ሰማያዊ መላእክት ማሰማራት ይችላል ነበር ነው ወይ? ግን እኔ ለመሞት እንጂ ለመግደል አልመጣሁም፣ ለማዳን እንጂ ለማጥፋት አልመጣሁም። ስለዚህ አሁን እዛ ላይ ቅዱስ ጴጥሮስ መሞት አይገባህም ሲለው የለም አንተ ሰይጣን ከኔ ኋላ ሄድ ብሎ ቅዱስ ጴጥሮስ ነው የገሰጸው እግዚአብሔር። አሁን ከጥቂት ምዕራፍ በኋላ እዚህ አይሁድ ሊይዙ ሲመጡ ይች ጽዋ ከኔ ትለፊ ያለው እውነት ሞትን ፈርቶ ነው ሲባል ሊቃውንቱ ለሁለት ምክንያት ነው ብለዋል። አንደኛ ላጽድቆተ ትስብእት ማለት ሰውነቱን ለማረጋገጥ ምታት እንዳልሆነ ምታት አይደለም። ኢየሱስ ክርስቶስ ይራባል፣ ይጠማል፣ የሚዳሰስ እጅ አለው፣ የሚዳሰስ አካል አለው። ምታት አይደለም። ሰይጣን ብዙ ጊዜ ምታት ሊሆን ይችላል። መልአክ መስሎ ይታያል፣ መነኩሴ መስሎ ይታያል። ድንጋዩን ዳቦ ዳቦውን ድንጋዩን ዳቦ አስመስሎ ያሳያል። ሲረጋገጥን ድንጋዩ ድንጋዩ ዳቦ ሊሆን ይችላል። በሰይጣን ይሳል። ሰይጣን ድራማ ሊሰራ ሲያስብ ይሄ ልክ ካራክተሩ አሁን እዚህ የፊልምና የቲያትር ተዋናያን በድራማ ሰዓት ስማቸውን ይቀይራሉ ታውቃለህ። ለምሳሌ አንተ ስታውቀው አበበ ከሆነ ተዋናዩ ድራማ ላይ ደግሞ ከበደ ሊሆን ይችላል። ሰይጣን ክፉ ስራ ሊሰራ ሲያስብ ስሙን ይቀይራል። ድራማ ቲያትር ለምሳሌ ሰይጣን ነው ስሙ አይደለ? ሚካኤል ነኝ ሊል ይችላል፣ ክርስቶስ ነኝ ሊል ይችላል። እነ ቅዱስ ገብርኤል ግን ዘካርያስ ጋር ሲሄድ እኔ ገብርኤል ነኝ በእግዚአብሔር ፊት የምቆመው ብሎ አንደኛ ስራውን፣ ሁለተኛ ስሙን ገልጦ ተናግሯል። ኢየሱስ ክርስቶስ ሰው ነውና ምታት አይደለምና መፍራቱን አሳየ። እንደገና አሁንም ቅድም የጠቀስኩልህ በአራተኛው መቶ ክፍለ ዘመን የነበረ ቄሮስ የተባለው ልጅ ሚላ ሶበሰ ይፈራ እግዚእነ እምይእተ አተተ ፍርሃት እምኔነ፣ ጌታ ባይፈራ ኖሮ እኛ እንደፈራ እንቀር ነበር። እሱ ሲፈራ እኛ ጀገን እንደማለት ነው። እሱ ሲራብ እኛ ጠግብን ማለት ነው። እሱ ሲረካ እሱ ሲጠማ እኛ ረካን ማለት ነው። እሱ ሲራቆት እኛ ለበስን ማለት ነው። እሱ እጆቹን እግሮቹን ሲቸነከር የበለስን ፍሬ በመቁረጥ ረክሶ የነበረው የሔዋን እጅ ተቀደሰ፣ ወደ በለስ ይገሰግስ የነበረው የሔዋን እግር ተቀደሰ ማለት ነው። ስለዚህ ፈርቶ አይደለም። ይሄ የምስጢረ ስጋዌን የሐዲስ ኪዳንን መጻሕፍት ምስጢር ካለመረዳት የሚመነጩ ጥያቄዎች ናቸው ብዬ ነው። እንግዲህ ኢየሱስ ክርስቶስ ከዛሬ በትክክል መልሼላለሁ። በትክክል እየጠገብኩ ነው። ለዛ ነው ዝም ያልኩት፣ በጣም እየተመሰጥኩ ስለሆነ ነው። መጋቢያ አዲስ